صوفيا مكي سلالو تسلا ملاكو بيت سابوج لسلومي بسفيو اجاوة تشات سلسنك سارنا كبرون قدى يهونون كما جمرا جمرو باية راساتشو يدرسون سيجاوة تكويون يزورو جيبيون سيايو كويونا كافيو اكبابي كتنشو اكوري اعتقب كوشبلو يما يالكون يوري درسي مزو ماركوس درسي ماتالي يبزنس كاتارو سلانة برابت زينتوني متاو كدامي ماتا ملاكو يتكبلوت ماركوس النا صوفيا سيهونو ولتهم كمتشو ميلك يتفلك اللقو نبر سانديago كسنكسار غا يهونو النقر انديت لماركوس اندامي نقرونا سنكسارم بهوتوست ياغيني تشالون بوتا انديت اندامي اسردو ملاكو تجنقوال ماركوس لملاكو يدرس باتنقو دايسي نقرو دنگر قربلوت يميلوننا السو يالونم كجنقلاتو يميفلقون جاجة تايسامال ماركوس ككبروم غار يدرقو يسلكو يتسياسمو يميلو طفاو أهونم ناقرو لما مننا لما قبل كأمرو بلاي بيهون بيتم سنكسار يهن لما درق اندام ما تملسنا اندت اندت اجاواتا جبت بتالي يسان دياغو مشت تزيسيلو وستو بان ديتو فهم ماركوس لما لاكو اندان اقراونا عبرو اندامي متو لسوفيا بسلك ناقروات كسالومي غار اندت ابقواتشو تاكات تارون سالومي دمو ملاكو نيزوت اندامي متو باي ناقراتم لبوا سايت ارت رايك ارم لك دارجون واردو سايج الرسو በመጀመሪያ ነበር ሰሎሚ መላኩን ያየችው ልቧ መላኩን ለማይተንሰፍስፎ ስለነበር ሮጣ ላይው ላይ ተጠመጠመች ማርቆስና ሶፊያ እና ሰሎሚን እዚያው ተተዋቸው ወደ ላይ ወደ ካፌ ወጡ ያ ተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ተረካ ክፍል 48 አሁን ይቀርባል شاور ليوسدنا ليلبابس ود منيتا بيت غبا ماركوسم نغرو لملاكو اندنغروننا ابرو اندميمطو لسوفيا بسلك نغروات كسلومي غار اندي طبقواچو تغاطرو سلومينا سوفيا قدمواچو نو كوريفتو ريزورت يدرسوت غبي وست يتوزوازوارو يبيتون اسرارنا اقاوچون يايو سيتجاوتو غيزيو سايتاوقاچو نبر هيدو የደብረ ዘይት መንገድ ሁልጊዜም እሁድ ጧት ባዶ ስለሆነ መላኩና ማርቆስም ቶሎ ደረሱ። ወደ ሪዞርቱ ግቢ ሲገቡ የመላኩ ልብ አውጪን ከዚህ ጉድ የምትል ይመስል ሽቅብ ሽቅቡን ደረት ድለቃው ብሶባት ተቸግሯል። አሁንም ብዙ ነገሮች ህልም እንደመሰሉት ነው። የጉዞው እንቅልፍ መዛባትና የሰማው ነገር ተደባልቀውበት እንደ አውሮፕላኑ እሱም በዳመና ላይ የሚራመድ ያህል ነበር የሚሰማው። ሶፊያ በሃይቁ ዳርቻ እንዳሉ ለማርቆስ በስልክ ስለነገረችው ወደዛው አመሩ። ሰሎሚ መላኩን ይዘውት እንደሚመጡ ባይነግሯትም ልቧ ሳይጠረጥር አልቀረም። ልክ ደረጃውን ወርደው ሳይጨርሱ በመጀመሪያ ሰሎሚ ነበረች ያየቻቸው። ጮህቷ አለቀቀችው። ልቧ መላኩን ለማየት ተንሰፍስፎ ስለነበር ሮጣ ላው ላይ ተጠመጠመችበት። እሪ ብላ ማልቀስ ብቻ እንጂ አንዳች የሚሰማ ቃል ሊወጣት አልቻለም። ትኩስን በዋ ከቲሸርቱ አልፎ ሰውነቱ ላይ ሲሰማው የሱም የንባቋት እንደፈነዳ ቧንቧ ዣ ብሎ ወረደ። ልባቸው ብቻ ሳይሆን እንባቸውም ተቀላቅሎ ካርቱም ላይ ተገናኝተው የግብጽን በረሃ ይያለሙ ወደ ሜዲትራኒያን እንደሚቀላቀሉት የነጭና የጥቁር አባይ ወንዞች ቃል በማይገልጸው ንግደት መጠቁ። ከሁለቱም የፈሰሰውን ባ ለወራት በፍቅር ጦትና በውሸት አውሎ ነፋስ ምድረ በዳ የሆነውን ልባቸውን ይያራሰ በፍቅር ፍሰት ይያለማ። ለረጅም ሰዓት ተቃቅፈው ቃል የማይገልጸውን የነፍስ ቋንቋ በንባና በመተቃቀፍ ሊገልጹት ሞከሩ። አይን ላይንም አልተያዩም ገና ድፍረት ያጡ ይመስል። ናፍቆትና እፍረት ሲቀላቀሉ ልብን የሚያጣብቅ
አይንን የሚያራርቅ መታሃት ያላቸው ይመስላል። ማርቆስና ሶፊያም እነ ሶሎሜን እዛው ተተዋቸው ወደ ላይ ወደ ካፌው ወጡ። I'm so sorry, Sally. እኔ ቆንጆ መላኩ ግንባሯ ላይ ያለውን ጸጉር ጨምሮ ሲስማት እሷም አሁንም በንባ በመሉ አይኖቿ ቀና ብላ አይታው እኔ ነኝ እንጂ እኔ ጌታ ብላ ከነት ሸርቱ ደረቱ ላይ ሳመችው። ከዛ በኋላ ለሚቀጥሉት ደቂቃዎች በናፍቆትና ፍቅር ስካር ውስጥ ሆነው የተለዋወጡትን የፍቅር ድርድር ለመጻፍ የሼክስፒር ብዕር ካልሆነ ሌላው ባይሞክረው ይቀላል። በዙሪያቸው ያሉትን ሃይቁንና ዛፉን አዋፍና ደመናውንም ያዘመረና ያስጨፈረ ነበር ቢባል ማጋነን አይሆንም። ከዛ በኋላ ሶሎሜንና መላኩን ማላቀቅ ነፍስና ስጋን የማለያየት ያህል ሳይሆን አልቀረ። ማርቆስና ሶፊያ ተመልሰው ሲመጡ አሁንም ወሪያቸው ጦፎ እጅ ለእጅ ተያይዘው ቁጭ እንዳሉ ደረሱ። እናንተ ልጄ ከዚህ በኋላ ሳትበሉ 20 ቀን መቆየት ትችላላችሁ። እኛ ግን ልንሞት ነው። እሺ አሁን መሳት ጋብዙን አላችሁ ወይስ በረሃብ እንሙት? እንዴ ካና ኮቶሎ አዲስ አበባ ሄደን ርችትና ማድፍ ማስተኮስ አለብን። እዚህ አጫርሱት አለ ማርቆስ። እኔ አሁንም ማመን አልቻልኩም። ቃል የለኝም ማርክ ምን ላርግ ብላ ተጠምጥማ አቀፈችው። ሶሎሜ የምታደርገው ነው ያሳጣት። መላኩም ስሜቱን መግለጽ ቢያስቸግረውም ፊቱ ላይ ግን ያስታውቅበት ነበር። ምሳ ላይ በእጁ የጎረሰ ይቀጣል የተባለ ይመስል ሁሉም በሌላ ሰው እጅ ነበር እስኪ ጠግብ የበላው። ከምሳ በኋላ ማርቆስ ውድ የሆነ ወይን አዘዘና ለጤናችን ብሎ አስከፈተ። የተጎነጨለት ግን እሱ ብቻ ነበር። መላኩና ሶሎሜ ቺርስ ብለው አምባውሃቸውን መጎንጨት ቀጠሉ። ሶፊያም ከሱስ ከወጣች ወዲህ አልኮል ፈጽሞ አትቀምስም። መጠጣትና አለመጠጣት በሚለው ጉዳይ ብዙ ጊዜ ማርቆስና መላኩ ተከራክረውበት አሁን ሁለቱም አንዱ የሌላውን አቋም አክብረው እየተተራረቡና እየተቃለዱ ይኖራሉ። ማርቆስ መላኩን ዋህልማት ብሎ ነው የሚጠራው። መላኩም ጠጅ ቀማሹ ይለዋል። ማርቆስ ከአንድ ብርጭቆ በላይ ስለማይጠጣ ሶፊያስ ምን ትባል ይሆን? እንግዲህ ይሄ ምዕራፍ በትክክል መቋጨት አለበት። ማስተር ስንክሳርም ዛሬ የስራዋን ፍሬ አይታ የማትረሳውን ትምህርት መማር አለባት። ሰው ከሆነች ትማራለች። ክብሮምንም በስልክ አቶ ጥጋቡ ደውለው ያናግሩታል። ስለዚህ መላኩና ሰሊ ቦሌ ሜጋ ማኩሽ ማታ 1 ሰዓት ሻርፕ ዘንጣችሁ መገኘት ብቻ ነው የሚጠበቅባችሁ። እኔና ሶፊ ደግሞ ስንክሳርን ለራት ስለጋበዝናት እሷን እያዋራን እንጠብቃችኋለን። ጥያቄ ካላችሁ እዛው ማቅረብ ይቻላል። ማልቀስ፣ መሳደብና መቆጣት ግን በሕግ ያስቀጣል። ሰዓቱ መዛነፍ የለበትም። በዚህ እንኳን ሰሊ ስላለች ስጋት አይኖርም። የአቶ ሐሰን ልጅ እንዳያስረፍዷት እሺ? ገልጽ ነው ሲል ሁለቱም እየሳቁ መስማማታቸውን ገለጹ። ከዛም ትንሽ ተጫውተው ቀን ወደ 9 ሰዓት ላይ ተያይዘው ወጡ። ቦታ ተቀያይረው ሶፊያና ማርቆስ አብረው፣ መላኩና ሶሎሜ ደግሞ በሷ መኪና አንድ ላይ ጉዞ ወደ አዲስ አበባ ሆነ። ምነው ጸጉርህን መሊ? አለች ሶሎሜ ፊቱን በእጇ ነካ እያደረገች መኪናውን ስታስነሳ። ሐዘን ልላጨው ሁሉ አስቤ ነበር አለ ድምፁን ያዘን አስመስሎ። ሂድ እዛ ትሟዘዝ በእናት ሲሪየስ ስታይልን ልትቀይር አስበህ እንደሆን አይቻልም። እኔ ጨበሬውን ጎፈሬውን መላኩን ነው የምፈልገው። ዶክተሩ ምሽቴን ሲቀሙኝ እንኳን ጸጉሬን አንገቴንስ ብቆረጥ ይፈረድብኛል። በቃ እንዴ መሟዘዝ ከጀምር ካትቻል እና እኔም ልሟዘዛ። ጌቶች አሁን ሚስቶን አስመልሰው የለም እንዴ? ጸጉሮን ወደ ድሮ ቦታ ይመልሱልኛል አለች እሷም እንደሱ በቀልዱ እየተሳተፈች። በጣም የሚገርም ነው
ራሴን ግን በጣም ነው ታዘብኩት። በቃ እቺው ነሽ ማለት ነው የማሰባቅ ነው። በእናትሽ ተጫወተችብኝ። my god በቃ እኮ አምሮን ከተቆጣጣርሽው ሰውን እንደበግ ነው የምትነጂው። ነዱን እንጂ እንደበግ god በቃ ይሄ የምታዩ ሰው ሁሉ ወንዱም ሴቱም የተማረውም ያልተማረውም ሃይማኖተኛውም ዓለማዊውም ነጅና ተነጅ ነው ማለት ነው። እኛ ተማርን አወቅን ያለው እንዲህ በቀላሉ ከተነዳ ሌላውማ አቤት መነዳት እንዴት ያስጠላል። መላኩ ራሱን ያነቃነቀ በግራና በቀኝ መንገዱን የሞላውን ሰው ሁሉ በእጁ አመለከታት። እውነት የራቀው ልቦና የውሸትን ድግስ ተስፋ አድርጎ ወደ ጥፋት ቄራ በራሱ ወጪ ትኬት ገዝቶ ይጓዛል። ማኩሽን የመረጠችው ሶፊያ ነበረች። ጸጥታ ስላለውና ስዕሎቹን ማየትም ደስ ስለሚላት። የዛሬው ራት ግን በመትወደው ስነ ጥበብ ውጤት መሃል መደረጉ ምን አይነት የማይረሳ ስሜት ሊፈጥርባት እንደሚችል ያሰበችው አይመስልም። ሷና ማርቆስ አንድ 10 ደቂቃ ቀድሞ ስለነበር የደረሱት እየተዘዋወሩ ስዕሎቹን እየተመለከቱ ቆዩ። የሷም የስዕል ኤግዚቢሽን ለመታየት ጥቂት ወራት ነው የቀረው። አሁንም በስራ እንደተጠመደች ነው። የድብብቆች ጨዋታ የሚጫወቱ የሚመስሉ ህፃናትን የሚያሳይ ስዕል እያዩ ሲያወሩ የደረሰችው ስንክሳር ሳያስቡት ከኋላቸው አኩኩሉ ስትል መምጣቷን ከሩቅ አይቶ የነበረው ማርቆስ ዞር ብሎ ነቅቷል ብሎ ሲያፈጥባት እሷው ደነገጠችና እንደምንም ራሷን ሰብስባ አንተ አስደነገጥከኝ እኮ ደሞ አልነጋም ነው የሚባለው። አስደንጋጭም እኮ መደንገጥ አለበት። ደግሞ ከነጋ ነጋ እንጂ አልነጋም ለምን ይባላል? ማርቆስ ባሽሙር የልቡን ተናግሮ ለሰላምታ እጁን ዘረጋላት። በደማቁ ሰላምታ ተሰጣተውና ተሳስመው ወደ ወንበራቸው ሄዱ። ለጥቂት ደቂቃ የባጢ ቆጡን ማውራት ጀመሩ። ስንክሳር በተለያየ አቅጣጫ ዳር ዳር እያለች ወሬ ለመለቃቀም የምታደርገውን ጥረት ማርቆስ ስላወቀ በሆዱ ውስጥ ውስጡን መሳቁ አልቀረም። እሷ ደግሞ ዛሬ ስለ መላኩ ለመዝራት ያሰበችውን የተቀነባበረ ዘር እንዴት አድርጋ እንደ ቀልድ እንደምትጀምረው እያውጠነጠነች ነው። ባለፈው ቢዝነስ ለመጀመር አስቤ ነበር ብለሽኝ እኮ በዛው ጠፋሽ። እዛው ጀመርሽ እንደ ቢዝነስ ወይስ ዝህም ዛም እያሰብሽ ነው? አላት ቀለል አድርጎ ለመጀመር ስላሰበ። ምን ወክቢያ ሆኖ እኮ በጥድፊ አይድኩ። አሁን ግን የምር ነው የሆነ ነገር መጀመር አለብኝ። እዚያ መኖርም ሰልችቶኛል። እዚሁ ለመኖር ነው ያሰብኩ ያለሁት። ለየት ያለ ቢዝነስ ብጀምር ደስ ይለኛል። አለ አይደል ሰውም አገርም የሚጠቅም። አለች ስንክሳር የማርቆስን ፊት እያጠናች። ማን ሳውና ሀገር የሚጎዳ ቢዝነስ አለ እንዴ? አለ ማርቆስ ሶፊያን አይት ያደረገ። አለ አይደል በጣም የሚጠቅም ማለት ነው። እዚህ ሌለ ወይም ሰዎች በደንብ የማይሰሩት ነገር ገባለ ማለት የፈለኩት። አይ ያቀለድኩ ነው ገብቶኛል። እኔ ምለሽ እንዴት ነበር አሜሪካ? አንቺ እኮ አልተቻልሽ መመላለስ ነው የውሃ መንገድ አድርጎልሻል። ትቆያለሽ ወይስ ቶሎ ትሄጃለሽ? አለ እንዴት ወደ ፈለገው ሐሳብ እንደሚመጣ እያሰበ። እስኪ ያለዋ የምቆይ ይመስለኛል። ዳኒም እዚሁ ብትሆኝልኝ እያለኝ ስለሆነ ብላ ሜኖን አነሳች ስንክሳር። እኔም ምልሽ ስንክሳር፣ ይቅርታ ርዕስ በመቀየሬ፣ እዛ መላኩን አገኘሽው በደንብ? እንደው ምንም ፍንጭ አላገኘሽ? ማለት አሁንም ስለ ሶሎሜ ሊያወራልሽ ወይም ምን እንደሆኑ ሊነግርሽ አልቻለም? አለ ማርቆስ ግራ እንደገባው ሆኖ። ለጥቂት ጊዜ አግኝቼው ነበር።
سارانم كسو غار عبرن تأييك أنات نبر جل مينم من اللي بالي بك أكو نابر نيميونو دمو سلكين على نسال لنيم أهل الزيكا قبابو على لتاقنا ياتشون دي على سنك سارم أينين قمباري أرقوبلا هون أنا دلا تقبلكوت داك موت نبر مسالين يندا قبانو يتنيو موتات هالفلقة مسال سولوميس منم نقر للتوراش هالفكرج ماهون على ليلة الدلية ستات يقلدون اسوان بس هالتش أجين تاتات تاكمانتا أهونم من دزقاتشنا أنا ما بكا سلسو كان الساشبين قوادن ينتاتشن يقوارت أرسلالتشن كأننا قاتل تتشوالو إلا في اللات بيه سنكسار يماركوس الملس متبق جمرج يا وندالكوش نو نينما كمالاكو غار ساتفر جن يكر كأنيا إلك أنجي ساتشايا تكاريم يا ويهولتوم قوادن ياسلا هونش أنا كو غراغ بتنا يالي جنن دو مني مسلشال چگراچاو على استناغاجو يامت تالاچون مت تاسكمتو كلهم يمرطوتن مغب يازازو اهون لاند ساعت 10 گدايه هونوال توات لكبروم بصافلت ايميل لاي لاند ساعت 5 گدايه سلمي دوللت اندي طبقاو استنققوتال انين جاماركوسيه انت هالتدداون اني اندي تاوقالو يكرتا صوفي انيا مدركون تقوطاطر نو ايدلا بلا حساول لما كير موكرج نغرو اسواب الفلغتش بتا اقطاطا ييه دسلونه التمچاتم استناغاجو تزازون تقبلو سييد دنگت انا ملش سانديياغو هوناچو منم ينهغرش نغر يلم مالاتي قدامي ماتا طرو كيزي اندنبراچو نغرونيال ملي بلو فقك سيل مبرك عندما تتوسو جروان ما من عقتوات يا من سانديياغو مان سلامن من دنا مين اغري عالج مربط فتوا يسنكسارنتوان عمرو فطنتن قدمو اي اندو ماسلوينو زما بلو ملاكو سيقلد عارف كيزي سانديياغو انداسالفاچو سلا نغري من البات زا عفتو كهنا بيينو بلو ماركوس بنگر سيوغات من مالتو اندهونه بتككل سلال قبات لما السبب اندي رادات ميرين دوان بمقونجات جيزي لمقزات موكرج ينگروم اكايدن ناكتاجا وديت اندم يامرا سلال اوكج اي مالي بكاكو سلطانان سيج عرس الزيم كسرالي لامنم سلامواق اگر لاسا ايو بيه وده زياهيدن نبرنا بتام دس بلوت نبر اسوني اونا لنجدي اني دقمو تنش زينان ديل سلافلكو يسهلو مين نگر مالان صوبت اللايدن الزيم ممتعت بزوي فلقال مسلين ياو يمارك اسم چكت چك عالاس كمت بلونيال تنش راك قبل دس سيلنيال سين نبر عالج تنش يماركوسن لب يمياشاكر منغد يفلغج اي نما منم فنج ساتا كبروم غادو يلت نبرا علنا ماركوس زم بلو سيايات سنكسار يباسون غرا غبات منم يمرغاغيا غيزي سايساتات انا ملاكو صفوت سولوميج سلال غباو دبدابي سلا قلباتونا سلامين سلام سامو سلا يلدات كبشاو دكس كنبرا تشاوتون بطام نو يادنكوش فوتوچنم ايميل ادرغولني بطام نو يغرمني واو سنكي موچي بطام نو يادنكوش بلو فكك بلو سيحيات ببومب اندت متى هنصا سل چنقلاتوان بفطنت فركسكسو نواطاو ياز تشبرچقو كجو علي عملطات نبر وديو في تو دم مسله سونتوام سيكدات سيات اولولات ما ينا ماركوس تني زم ماله سنكسار بدم نفس سلامن اندمتاورا الغباني مندنوسو يا من كبرم يا من قلبت ني متاورا
بلا دنگاتوان وده قطع لمك اير تاقلج يموت شراتوان هلم لتشنفسو كدنگات إلك قطع يتشعلى يمام لجع اكمن اندميسات بدن بتاوك عالج انا انجا انشي كالغباش نمان ده تغبانيال انا مالغبانيم اسكي لمان نيو مان ده سوق اهنونو مدول اللبين انجدي راستاشو كوهناس كزا انشي ماس بيو بلو كبروم غا دولنا سبيكر لا درغو غنا عندي سيچو كبروم هالو هالو سيل ماركوس اتغابو ناني دكتور انديت نا الو تنش يتسبسبو يسنكسار امرو ليلا زور دبدبا لمقبل تجدده دنا دنا بسلام نو على كبروم بالترغاغا دمص دانان سنكسارم بسلام غبتا ازي لارات كاسوفي غا ابرانو يالچو بالافو يتناغاغرناون غداي سوا هولونم ناغر وشت نو تلالچ سلازي انغدي انت نا مالتنا ينن هولو كفات ياقنا بابركو سلاونا ميكفاتن واغا لبچات كفلال اسبيكر لاي سلهونا الله اسام يسماچي نو مالات يمتفلغاو نغر كالا سنكسار علاش مندنو سو مندنو ني ادركوت راسي ادلش مندي مندنو متيو ياله كبروم سي دنبابر كلهم نغر نتبلاش ياوقچو سنكسار نديتو انا دنغاتو ايي تدبلالقو سما من ادنابرحال بقى سلومين انديت ني ماغنياو ارك سلاسا زنكني رداو قلبتون يغزاو بلجتو تنطلاط لك انفرا لا يتلطفكو راسنا مندني متلو يما ني هي دمبارا داغمو سنت نغر كادركول بوالا بني لا يتلطفاله اندي يما نو هي دروم نغريش نبر انشن دروم مامن عل نبربنيم راسيش ادلش ميزان كن بفلغالو بلاش ملاكوني راسي ما ادرك فلغالو انتغاغز بلاش እሱ ለሷ የጻፈው ደብዳቤ ያሳይተሽኝ እዚ ሁሉ ጉድ ውስጥ ተጨመርሽኝ ክብሮም በተዘበራረቀ የቁጣ ድምጽ ያለ የሌለውን ሲዘከዝክ ተሰማለህ አሁን የፈለከው ማለት ይችላል እንደዚህ ዝረክረክ እንደሆንክ ባውቅ ላንተ ብዬ እንዳለች ስንክሳር ንግግሯን ሳትጨርስ ክብሮምን ባየር ላይ እንደተንጠለጠለ ማርቆስ سلكون زغانا كيسوس تسيكتو فصوم يالطبقاچو نغر سلوهنبات يمتيزون عطا ستنقطقط واو ايغارمال انغدي دكتورو زاو راساچون ياكمو يبقال سلكو دانس اسوم مانچيم للفاچو بات انداند غزي يتمنياچو تن كانفر اوان ابداچو بيون لمسام تشلاچوال اونغن قلفو انچ جلا قلفون كدبك شباتي هاسات كازناوست اوت اتشاوس اجوالو كفالكش تشيك مادراك تشيالش بانش اجوالو بادو كازنالو يام بادو كازنا يانشي كانتو يوشت اكدن دهنن اهون قلفو بانج اندال لمايت لمن انداكاتا شايقا باني ساسب اوغن لسو بچاس اهون لراس شمنو يمتواشي يام لاكونا يسلومي قنونينات የተቆለፈበት ቁልፍ ከጅሽ ወጥቷል አሁንስ የምትይው ነገር አለ ብሎ በመጽሐት መልክ ሲመለከታት ስንክሳር ወንብድብድ ብላ ቁጭ ባለችበት ሽንቷል ያመልጣት ሲታገላት ካላማንሽ ዳግሞ ከቆለፍሽባቸው በኋላ ቁልፉን በሌላ ቁልፍ ውስጥ ቆልፈሽ እንደፈለጋሽ ስትጫወጂባቸው የነበሩት ምርኮኞችሽ ነጻ ወጥተው ላሳይሽ ይችላል ማመን ማየት ነው የሚለው ላንቺ አሁንም የሚጋባሽ አይመስለኝም ማየት ማመን ነው የሚለው ግን መፈናፈኛ የሌለው ምርጫሽ ይመስለኛል ብሎ አዘው ሳይበላ ከቀዘቀዘው ፒዛ አንድ ቁራጭ አንስቶ ሲጎርስ ስንክሳር አይኗ እንደፈጠጠ ድርቅ ብላ ቀረች ዞር ሲል መላኩና ሰሎሜ የራት ልብሳቸውን እንደለበሱ አጠገባቸው ቆመው አየና አሺ
ሁሉም ይቀር የጻፈላትን ደብዳቤ አሁንስ ለሰሎሜ አትመልሽላት ብሎ የመጨረሻውን ቦምብ ሲጥለው ስንክሳር ቀና ብላ አይናቸውንም ሳታይ ቦርሳዋን ይዛ ተስፈንጥራ ስትነሳ ጠርሙሶቹ ወድቀው ተሰባበሩ። የሷና የክብሮምም ረቂቅ እቅድ አብሮ ሳይሰባበር አልቀረም። ደንግጠው እይታቸውን ወደ እነሱ ያደረጉት ተስተናጋጆች ሁሉ ጸጥ ስላሉ ቋ ቋ ቋ ያለ የቤቱን ጸጥታ ያደፈረሰው የስንክሳር እርምጃ እሷ ቤቱን ለቃ ከወጣች በኋላ ለቅጽበት የልቦና ጆሮ በሚያደነቁር ጸጥታ እንደገና ተወጠረ። ሁሉም የሚያደርጉትን ስላላወቁ ለጥቂት ደቂቃ ዝም ብለው ቆዩ። ማንም ምንም ማለት ስላልቻለ ማርቆስ እንደመጣለት እቺ ልጅ ትንሽም ቢሆን የመለወጥ ተስፋ እንዲኖራት መጀመሪያ የክፋቷን ጽዋ ባጥንቷ ማቅኒስኪ ጋባ ድረስ መጠጣት ነበረባት። ለሚቀጥሉት ጥቂት ቀናትና ሳምንታት የሆነውን ሁሉ ለማሰብ ሷም ዶክተሩም ይገደዳሉ። የመለወጥ ተስፋ ካላቸው እንግዲህ ይታያል። አሁን እኛ ቂምና ጥላቻ በእነሱ ላይ ሊኖረን አይገባም። በአፍራት ምክንያት ተጸጽተው ይቅርታ ባይጠይቁም እንኳ እኛ ከበቀልና ከቂም ነፃ ሆነን ሁሉም ነገር ሲረጋጋ ሄደን እናናግራቸዋለን። የሚያስፈልጋቸውንም ይቅርታ እንሰጣቸዋለን። ምናልባት አሁን እኔ ለጉዳዩ የመረጥኩት መንገድ እንደ በቀል ሊታይ ይችል ይሆናል፣ ግን አይደለም ብሎ የተሰባበረውን ብርጭቆና ጠርሙስ እንዲሁም ጠረጴዛቸውን አስተናጋጁ እያጸዳውና ሁሉም ድርቅ ብለው እየሰሙት ዲስኩሩን ቀጠለ። ካደቅድቅ ጨለማ የወጣ ሰው ደጅ ያለው ድንቅ የፀሐይ ብርሃን አይኑን ወቅቶት ቢያመው ጥፋቱ የፀሐዩ ነው ሊባል አይቻልም። እንደውም ማየት የሚቻለው አይን ስላለን ብቻ ሳይሆን ብርሃን ሲኖር ብቻ ነው። ብርሃኑን ጠልተው ወደ ጨለማው ከተመለሱ ልንረዳቸው አንችልም። ላለፉት ወራት ሁላችንም በጨለማ ሲያርመሰምሱን ቆይተዋል። አሁን ግን ስራቸው ወደ ብርሃን ወጥቷል። ነገሩን ወደ ብርሃን ማውጣት የሚፈጥረውን ስቃይ ለማስወገድ ብለን አብረናቸው በጨለማ ውስጥ ልንደናበር አንችልም። የብርሃኑን ስቃይ የምንቀንሰው በፍቅርና በይቅርታ እንጂ ብርሃኑን በማደብዘዝ ሊሆን አይችልም። ክብሮምን መፈወስ ቀላል ይሆን ይሆናል። ስንክሳርን ማዳን ግን የገፋ የካንሰር ህመምን የማዳን ያህል ሳይከብድ አይቀር። የእውነት ጨረርና የፍቅር ቀዶ ህክምና ቢላዋ ሊያርፍባት የግድ ነው። እሱም ከሰራላት ነው። ማርቆስ ትከሻውን ሰብቆ ዝም አለ። ቆይቶም ከስንክሳር የምግብ ሳህን ስር የመኪናዋን ቁልፍ አየና ወይ ቁልፏን ረስታው ነው የሄደችው፣ ቆይ ሰጥቻት መጣሁ ብሎ ሲነሳ ስንክሳር እንደገና እየተቆናጠረች ስትመጣ አገኛትና ቁልፍሽን ረሳሽ፣ ይሄኛውን ቁልፍ አንፈልጋው ብሎ ንግግሩንም ሳይጨርስ ቁልፉን መንጭቃውና በግልምጫ ከመሬት ደባልቃው ተመልሳ ደረጃውን ከሩጫ ባላነሰ ፍጥነት ወረደች። ፊቷ አሁንም ቁጣ እንጂ ጸጸት ወይም እፍረት አይታይበትም። የተፈጠረው ትርምስምስ ጋብ ሲል ሶፊያ እኔ ግን ወደ ሌላ ቦታ ብንሄድ መርጣለሁ ስትል ባቀረበችው ሐሳብ መሰረት ሁሉም የነበረውን ድባብ ስላልወደዱት ሂሳቡን ከፍለው ወጡ። ታች ወርደው ወደ መኪኖቻቸው ሲሄዱ ያልጠበቁት ነገር ነበር ያጋጠማቸው።